إن في الجنة يسمى باب ريان جنة تستعلش بطانات جنة يقبو اللهم يقن يوصيهون كجنة راساتشون بملكام سراء عزقاشتو ويمدقمو بتككل سؤوم يقربو سوش سلوهونو ولدتنيا اندازيهم يعني وصل بالليل والناس النيام صلاة نيسا قردو سوش ناشتو سوش تنجتو سوش بموقع انقلف لا يجارلو النسو كموقع بردلبساشتو وطو كموقع من يتاشتو تنستو الله انفرتو الله انقجلو مجرشاشون دي امر الله شو اصبو مجرشاشون كاسك في نقر لما تبك تمانيتو النا اصبو من يدرقوا لليت صلاة يسجدوا يخون صوج النزي صوج لن الصنات الجبيت يتزقج الله يرى الله سبحانه وتعالى يقلس على مالتنا هيك تنزل يتقلص النقر ويسن ناشتو كلام التك أذلت المفتس ماشو من جل قد يش ناشتو نقر قم نفسي يحشن سمية تحشن بزوك زيزان متدو وردفات من يمرا نقر لينجي خير ناتتك عن من هون بس نقر لايزان سلم ماتير كالنزي نقر يراك النوم إذن من دنو حقيقة من النقر ونسن ملكتو جنة كلا لا سبات سوش بتككري قبتل والله هي جنة إنك الله لنت نبيا جنسي قلصو أبو هريرة بزق قبض حديث الرسول الله صلوات الله عليه وسلم يعني مر عليه رسول الله صلى الله عليه وسلم وهو يغرس غرسا فقال ألا أدلك على غرس خير من هذا سبحان الله والحمد لله ولا إله إلا الله والله أكبر يغرس لك بكل واحدة شجرة في الجنة رواه الترمذي والحكم وصححه الألباني من قال له رسول الله ابو هريره بزقبوت حديث لي جنتك الله لمهون جنت لا حقيقه زاري ازيت توانا كتمالاي ازيت تلك كتمالاي ويم دمو وج عالم تلك بوتا ستنال بلن من ناسبه بوتا لاي من الناسبالن من نمنيالن عند ود بوتا لاي عند يتكبرنا تلك نبره تفرابت ميجلبت بوتا لاي بيت بنسرا حنصاب بنغنبا يا نجر نمنيالن ناسبالن نبياچن صلى الله عليه وسلم كذا يبلط جنت لاي ايدلم صوت يا عنديت بتر معرفه يا سيف متعرف بعض متعاقين يسو خير من الدنيا وما فيها بلوالنا من بلوال عند سو قرشاي يارس ويمدمو فرين يتكلا زري يزر راسي ملكتو تعشر في الخلق الله صلوات الله عليه وسلم على أدلك على ملاكتهم على غرس خير من هذا كزيت تشعل تكل ويمدمو كزيت تشعل زرن على ملاكتهم ويالوت من النوبل استيكاشو سبحان الله والحمد لله ولا إله إلا الله والله أكبر نزين الله نمي أدسو يا الله لكنا يمغلصو ذكروتشن بالتادرق سبحان الله بالتل والحمد لله بالتل ولا إله إلا الله والله أكبر بالتل النزين بالك قطر بكل واحدة يغرس له شجرة في الجنة جنة لا عندان في تكل الله على رسول الله صلى الله عليه وسلم الصمت زاري بولي لا يبيت يالله سو من يحل التكبر من يحل تلك سو من يحل حبتهم سو نو جنة لا يزاف يالله سو دمو من أين السو لهون يشلال من يحل التكبر السو لهون يشلال إذن من دنو ينغان يكبرن من دنو يشنقن سبحان الله متلون قال موتات بزيحشن لما تكم بزيحشن بزيك قال ملاسحشن لما أرتب يشنقن جنة كلانات ودي عدر رقنات كبار عدر رقنات إن ينجي الله أدلم اللهم لا ينغرطوات نبر إن ينن جنة راسحشن يراقنات زوجات أيازو أهونم ترموزي بزقبوت حدث لي نبيجاتين صلاة الله وسلم من لالو من قال سبحان الله العظيم وبحمده يعني غرست له نخلة في الجنة سبحان الله العظيم وبحمده مثلهم ذكر هذا الرجسو جنة لي تكل نخلة تكل لتعالى رسول الله صلاة الله عليه وسلم يعني متشن وتزافوا متكروا يقوموا تبلو الطيق وبلا رواية لرسول الله سويه سبحان الله مالتون سيقوم لالو إذا كذبوا على سبحان الله مالتي كبدنيهون كذبوا على سبحان الله مالتي شنكنيهون كذبوا على سبحان الله أنك بارك على درج الناس بيهون إذن من قزيم ملاساتين كذلك اللي رطبا يقبم سلزي جنة كلا لنا كربا قرنات الله لما الكام بروتش عزق الجهة تقر إنها ببزونا قر ببزونا ما لعني الناس اللي فاتها لن سلزي إخوة الإيمان نزين كلا لنا قر مدفونا قرن بمسرات لنهاتات لنركاتها يقبم توج وندموج توج أشنم نبي أشن صلاة الله عليه وسلم الناتوج أشن يقال الصوت من دونه جهنم من أي بزوف ناتشوا هي وشوت سيتوا شناتشون على رسول الله صلى الله عليه وسلم جهنم من أي بزوف ولا شوت سيتوا شناتشون راساتشون كجهنم من أصوتوا راساتشون كجهنم من أصدرجو راساتشون كجهنم عدن برال رسول الله صلى الله عليه وسلم صحابي إن قال سأور رسول الله يا رسول الله لمن دونه إن بزوف جهنم سويتشون نبل وناتشنا إيش استيقو تكفرنا نالوت تكد على شوال نكفرنا بالله يا رسول الله بالله نوم من كدوا بالله نوم من كفر رسول الله تكفرنا الأشيرة ملكام ولا تنتقد الله شو بعلو أجا عند سيد أربعة مات عم سامت نورا سنت نجار هذا قولات عندك أنسي قول لبات من أي شيء اللي بلات لالج إذن فتصدقون يا لط رسول صدق عبزو بملكام نجار لا يتجنوا بملكام نجار لا يتراراتو إيه إلا ما بس إيه إلا ما تفترت هذا قلنا من البات يا كتاي الله شو بتاورد تش
የተሻለ መንዝ ለመሽጋገር ጥረት አድርጉ ይዘን መጨረሻችሁ ለማሳመር ጣሩ ነው የሚሉት በአጠቃላይ ጀነት ቀላል ሀገር ናት ውድ የሆነች ሀገር ከባድ የሆነች ሀገር አይደለችም ያከበርናት ወይም ሩቅ አድርገን ያየናትኛንና ኢኽወተል ኢማን ጀነትን መውረስ እንችላለን ጀነት ቅርብ ሀገር ናት ለተዘጋጁላት ላመኑባት ለሰሩላት ሰዎች አላህ ሱብሓነሁ ወተዓላ ولتنم يمين فصوج ومن أراد الآخرة أجلنا له فيها ومن أراد الآخرة وسع لها سعيها وهو مؤمن فأولئك كان سعيهم مشكورا إلى البصرة الإسراء لين دقلسوا لكن آخران هو تفلقوا عمان هنو لذلك الآخرة يمبجون لجنة يدرسون ملكام سرى بمسرات يتشاكوا لهم صوج فأولئك كان سعيهم مشكورا إن ذي صوج يدرقوا تنقص الكاسي الله زند التوداج تقبي يالا تناتي يالا الله سبحانه وتعالى يقول صلاة شوال كذي لا له في حما نشاء لمن نريد يا دنيا ناجرنا تفي حياتنا يتشكلوا باتنا يفلقوا السوش دمو لفلق لهون كفتلتالن لفلق لهون لقلتالن يالونا اخوة الايمان كلنا جنة قربنات جنة قلالنات لتزغاجولاتنا لسروا الله السوش جنتنا لله سبحانه وتعالى لملكام باروچ يازغاجلاچو ملكام غبجا ويم دمو ملكام نجر مندنا يميلو تكلم بهونه ملكو እንግዲህ ስለ ጀነት ወይም ደግሞ ጀነት ላይ አላህ Subhanahu Wa Ta'ala توفيق የሚሰጣቸው ሰዎች ምን ያህል በውስጧ ኒዕማ ተጠቃሚ ሆናሉ የሚለው ነገር ነው በሐያታችን ሁሉም ሰው የሚፈልገው ነገር በሐያቱ ሰዓዳ ነው ደስታ ነው በማናቸውም ተሰርፋቶቹ በማናቸውም እንቅስቃሴዎቹ በማናቸውም ልፋቶቹ በማናቸውም ሙከራዎቹ የሚያደርጋቸው ነገሮች ሁሉ ምንድነው አንድ ነገር ሲንቀሳቀስ ሰው ደስታን ፈልጎ ነው አይደለም ሰው ሲያገባ ደስታን ይፈልጋል ሰው ሲገዛ ደስታን ይፈልጋል ሰው የተለያየ ነገር ሲሰራ ደስታን ይፈልጋል አይደለም ኸይር ስራ አይደለም መልካም ነገር ሲሰራ حرام ነገር እንኳን ሲሰራ ምን ይፈልጋል ደስታን ይፈልጋል ወይም በአጠቃላይ በዱንያ ላይ ምን ያህል ደስተኛ መሆን ይችላል ብሎ አስቦ ነው ለሌሎችም መልካም ሲሰራ ሌሎችም ላይ መልካም ሲውል ምንድነው ሰዎች ሲደሰቱ በውስጡ ላይ ደስታን ያስገኝለታል እነዚህ ናቸው ጥቅል በሆኑ መልኩ ሰዎች በሐያት ላይ ትልቁ መጥለባቸው ትልቁ ፍላጎታቸው ትልቁ ሳቢያቸው ምንድነው ደስታን ማግኘት ነው ስለዚህ ያንዳንዱ የሚደረጉት የትንቅስቃሴዎች ምንድነው? በዱንያ ደስተኛ ውጤታማ ሆኖ ለማለፍ ነው። ሰው ገንዘብ ገንዘብ አለ ገንዘብ ስንመለከተው ወረቀት ነው። ወረቀቱ አይደለም ሐደፉ ገንዘብ የሚያመጣውና የሚያስከትለው ነገር ነው አይደለም? በገንዘብ ጥሩ ቤት ትገዛበታለህ በገንዘብ ጥሩ መኪና ትገዛበታለህ በገንዘብ ጥሩ ነገር ታገኝበታለህ በገንዘብ መሰል በሐያት ላይ እኔ ሊያስደስቱኝ እኔ ሊያረኩኝ ይችላሉ ብለህ የምታስባቸው ነገሮች ሁሉ ታደርግበታለህ ስለዚህ ምን ይፈልጋል ማለት ነው እያንዳንዱ ሰው በሐያት ላይ የሚያደርገው ተሰርፋቱ ወይም ደግሞ የሐያት እንቅስቃሴው ምንድነው ጀነትን ደስታን ፈልጎ ነው ኢዘን በዚህ ላይ አንድ ነገር ልናስብ ይገባናል ግን ሰው ይሄን የሚያደርጋቸው እንቅስቃሴዎች ይሄን የሚያደርጋቸው ሩጫዎች በሐያት ላይ ደስታን ሊፈጥሩለት ይችላሉ ደስታን ሊያስገኙለት ይችላሉ ላ በዱንያ ላይ ሙሉ ደስታን ማግኘት ይችላል ወይም ደግሞ ተደስቶ ማለፍ ይችላል አባ ለላህ ሱብሃነ ወተዓላ الله سبحانه وتعالى قلن انبي بلوال الفق قدم دنيا يمكرا يدفات يدكام يتعب اقرنات يدستار اقر لكم لذين ابر حسن البصر يتبالو تعاليم الله سرات شون دول الله شون عند صوت ايك اتشو سلا دنيا يقلس اللين سلا دنيا ينقرون يالا اتشو ما اسف لك هذه الدار اولها بكاء واوسطها اناء اخرها فناء حلالها حساب وحرامها اقابة لتبالا رضي الله عنه سلا ديش ما اقر منوال لنقر سلا دنيا دنيا مالت مجمري والك سونو ማሐከሉ አድካም ነው መጨረሻው አጥፋት ነው ሐላል ብትሰራ ሂሳብ ነው حرام ብትሰራ ደግሞ ቅጣት ነው አሉት ይባላል ዱንያ ማለት ዳሩ ነክድ ወልክብት የመከራ የልፋት የድካም ሀገር ነው ሰው በምንም አይነት መልኩ ዱንያ ላይ ሙታካሚል የሆነ ደስታን ማግኘት አይችልም አንተ የተለያዩ ነገሮች ቢሳኩልህ የተለያዩ ነገሮች ቢሟሉልህ እንኳን እነዛ ነገር ሙሉ ደስታ ሊሰጡ አይችሉም አበደን አበት ጥሩ ነገር ጥሩ ምግብ ትመገባለህ ጥሩ ምግብ ከበዛ ምን ይነጥቃል ደስታ ታገኝበት ማለት ድካም ያመጣብሃል እንቅልፍ ይጥልብሃል እንቅልፍ ይመጣና ያንን ደስታ ያጠፋዋል ይወስደዋል በተለያየ አንተ በሐያት ላይ ሁሉም ነገር ዱንያ ላይ ምን አለው ሙንጋ መሳት አለው የምታገኛቸው ደስታዎች ሁሉ የሆነ የሚያቆማቸው ወይም የሚዘጋቸው ነገር አለ ያኒ ምናልባት በቁዋ አንተ ባለ ኃይል መስራት ትችላለህ ሰርተህ በኃይል ተማምነህ በጉልበትህ ተንቀሳቅሰህ ውጤት ላይ ደርሰህ የምትፈልገውን ሐቂቃ ነፍስያ ውስጥ ራሃን ሰላምን ደስታን አሰፍናለሁ ብለህ ታስባለህ ነገር ግን ለይሰ ከታሪክ ይኸዋል የሰው ልጅ በየትኛውም ማጋጣሚ በየትኛውም እንቅስቃሴው በዱንያ ላይ የበላይ መሆን አይችልም ቀውይ ሆኖ ማለፍ አይችልም ሁሉ ጊዜ ባለበት ሐያት አይዘወትርም ሁሉ ጊዜ ባለበት መልኩ አይቆይም አላህ ያስወግደዋል ለዚህ ነው አላህ ሱብሃነሁ ወተዓላ በቁርአን ላይ እንደገለጸው በሱረቱ ሩም بعد اعوذ بالله من الشيطان الرجيم
الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعف وشيبة إلى الله سبحانه وتعالى قزنياتشو هنا قتانو كذيان بحالا قوان ستاتشو حايلين ستاتشو وطاتنتنا متعلاتشو كذيان بحالا يا وطاتنا تكيرنا ورا من تلوتا ورا دكام ورا رجنا ورا الشيبة شيبة متا رجنا متا نقرو تشولو كجاملتو أنت مسلسل الحياة ستملكتو يعني የህይወትን እያንዳንዷን ጉዞ ስታያት ሀያቱ ጉዞ ይሄው ነው ሌላ ነገር የለውም ዛሬ ወጣትነህ በወጣትነት ተደስተህ ምትፈልግበት ደረጃ ላይ አትቆይም ይቀየራል ድካም ይመጣና ነገሮችን ይወስዳቸዋል ይለውጣቸዋል ይቀይራቸዋል ኢዘን ምናልባት እድሜህ ይገፋና ዝክ ዛሬ እንዳለህበት አይደለም በፈለክበት ጊዜ ተነስተህ የፈለክበት ቦታ ደርሰህ የፈለከውን ሥራ ሰርተህ ትመለሳለህ ነገ ጧት ግን እርጅና ከመጣ ምናልባት ልጆችህ ናቸው ያንተን እጅዘው እየመሩ አንድ ቦታ ወስደው የምትፈልግበት ነገር ለዛው ማድረግ ላትችል ትችላለህ በልጆችህ አማካኝ ይሆናል የሚደረግልህ ነገር ነገሮች ምንድነው ሙሰልሰለል ሐያት የህይወት ጉዞ አጠቃላይ ይሄ ነው ዛሬ ልጅነህ ነገ ወጣት ትሆናለህ እርጅና ይመጣል ሀያት ይቀያየራል ይገለባበጣል ነገ ሁሉ ነገር ባለበት አይቆይም እዚህም ነው እንግዲህ ሰው ሁልጊዜ የበላይ ሆኖ መቆየት አይችልም ሰው ሁልጊዜ ቀዊ ሆኖ መቆየት አይችልም ሰው ሁልጊዜ ውጤታማ ሆኖ ማለፍ አይችልም ሰው ሁልጊዜ ደስተኛ ሆኖ መቆየት አይችልም ሙንገ መንሳት አላት ዱንያ ናትና ደጭ ቀዋለ ትነካለ የተወሰነ ነገር ትጎዳለ ካለ ረሱላህ ሰለላሁ ዐለይሂ ወሰለም ناقه تسمى العضباء وكانت لا تسبق فجاء عرابي بسيط بناقة له فسبق ناقة النبي صلى الله عليه وسلم فشق ذلك على الصحابة فقال النبي صلى الله عليه وسلم حق على الله ألا يطفئ من الدنيا إلا وضعه إلى رسول الله صلى الله عليه وسلم أنس بن مالك زقبت حديث كما ورد في صحيح البخاري لي من إلى رسول الله صلى الله عليه وسلم نبي عذباء متبال بقل وينفرس نبرشاته يعني فرس بتان فت أن نبرش بيتين يوم ما قد أمي تكاد ما تبلتات توكم ባንድ ወቅት ግን ባልተጠበቀ ሁኔታ አንድ አራቢ የገጠር ሰው ደካማ ፈረስ ያለው ሰው መጣና የነብዩን ፈረስ ቀደም ነው ሰሃባዎች ደነገጡ ልባቸው ላይ የሆነ ነገር አረፈ የሰላጊ ነብዩ አረጋጋቸው ሰለላሁ ዐለይሂ ወሰለም ተረጋጋሉ ረሱል ሰለላሁ ዐለይሂ ወሰለም حق على الله الله حق الله አሉ በምድር ላይ አንድ ነገር ከፍ አይልም ዝቅ ያረጋው ቢሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ነገር ባለበት ይቆያል ብላችሁ እንዳታስቡ ዱንያ ላይ ምን ጊዜም ለዚህ ነው አላህ ሱብሃነሁ ወተዓላ እንዙሩ ትናንት ዛሬ ይህንን ግብጽ ላይ የምታዩትን ፒራሚድ በምድር ላይ የበላይ ሆን ብለው አላህን ብዙ ፉከራ ፎክረው አላህን መታለን ብለው ሰይፍ ቀስት የወረወሩ ሰዎች እንዳሉ ታውቃላችሁ ታሪካችን ላይ እነዛ ሙሉክ በምድር ላይ ትልልቅ ህንጻዎችን የገነቡ በዱንያ ላይ ረጅም አመታት ረጅም ሀያት እንኖራለን ብለው ያሰቡ የት አሉ እነዛ ሰዎች በተለያየ አይነት መልኩ አላህ ስልጣን የሰጣቸው ቅዋ የሰጣቸው ሰዎች የት ሄዱ የት ነው ያሉት በአሁን ሰዓት ላይ ስትመለከት የሉም ማንንም የለም ማንንም አታገኝም ትናንት የነበሩ ሰዎች ዛሬ የሉም ይሄ ሱነት አላህ ነው وتلك الايام نداولها بين الناس ቀናቶችን በሰዎች ላይ እናገለባብጣለን እናዘዋውራለን ስለዚህ ምንድነው አንተ የፈለገ ነገር ዛሬ ምቾት ይኖርሃል ነገ የምቾት ይለወጣል ይቀየራል የተለያየ ነገር በሐያት ውስጥ ይመጣበታል اذا ይህ ከሆነ በዱንያ ሙሉ ደስታ አይገኝም ብለን ካሰብን አይነ ነጂድ السعاده እንዴት ነው ደስታን ማግኘት የምንችለው በምን አይነት መልኩ ነው ሰዎች ደስታ ሊያገኙ የሚችሉት? እንግዲህ በሐያታችን ሁሉ ጊዜ ሰዓዳን ፈላጊዎች ዱንያ ላይ ውጤታማ ሆነን ለማለፍ የምናስብ ሰዎች ገንዘብ ሰላም ሊያመጣልህ አይችልም ደስታ ሊገዛልህ አይችልም ፍቅር ሌሎችም ግን ምንድነው ይሄ ማለት ከሁሉ ነገር ወጥተን ራሳችንን ጥለን ነገሮችን ሁሉ እንሽሽ ማለት አይደለም ያኒ እኛ ሰዓዳን ማግኘት የሚፈልግ ሰው ወይም ሙሉ ደስታን ማግኘት የሚፈልግ ሰው ሙሉ ደስታን የምታገኘው ጀነት ላይ ብቻ ነው ለዘተ الحقيقة فرحة الكاملة ليست موجودة في الدنيا ትክክለኛ የሆነች ጣም ትክክለኛ የሆነች ደስታ የተሟላ የሆነ መረጋጋት የተሟላ የሆነ ሰላም የተሟላ የሆነ ደስታ ጎዶሎ የማይገባበት ግጭገው የማይታይበት የሚጨምር እንጂ የሚቀንስ ነገር የሌለበት ደስታ እንጂ ድካም የሌለበት በምንም አይነት መልኩ ሰዎች ዝቅ የማይሉበት የማይንሱበት የማይዋርዱበት ስለዚህ አንተ በሐያት ላይ ደስታን የምትፈልግ ከሆነ አኒ ደስታ ያለው ጀነት ላይ ነው ስለዚህ ራስህን ዛሬ ብዙ ነገር እናስባለን ኢኽዋን ብዙ ወጣቶች በሐያት ላይ ብዙ ህልም አለን አይደለም ነገ ጧት እንዲህ አግኝተን የኔ ያህል ገንዘብ ሰጥቶን አላህ በዱንያ ላይ ጥሩ ቤት ገዝቼ ጥሩ መኪና ኑሮኝ ጥሩ ህንጻ ገንብቼ ጥሩ ሐያት ኑሬ ታልማለህ ታስባለህ የብዙዎቻችን ሐያት ነው ግን ማን ነው ከኛ ከወጣቶች ጡል ዑምሪ ሐቂቀተን ባሳለፋቸው እድሜ ዘመናቶች ነገጧት ጀነት ይገባለሁ አላህ Subhanahu Wa Ta'ala ያንን ቀስር ከመወርሳቸው በወርቅና በብር የተገነቡ ህንጻዎች ውስጥ በውድና በተለያዩ
الله بميغرمو ما ادناتوچ گنباچو ህንጻዎች üst ገብቼ الله ጸጋውን ከመጣቀማቸው ለትና ቀን اللهን السلام عليكم እያሉ ከመዘይራቸው اللهን ከመያዩት ከመገናኙት ዘላለማዊና የማይቋረጥ ደስታ ከመጎናጸፉት ሁሉ ግዜ ሰላምን ደስታን ከመያገኙት ሰዎች እሆናለሁ ብሎ የሚያስብ ሰው አለ? ይሄን ህልም የሚያልም ሰው አለ? ናም አንተ ታስባለህ እንዳልኩ dunia ላይ ምናልባት ከ10 አመት በኋላ ቀይራለሁ ዛሬ ያለውት ትንሽ ሱቅናት ያለች ኪዮስክ ወደ ትልቅ ሱቅ ይቀየራል ከዛ ያልፍና አስመጭ ሆናለሁ ከዛ ያልፍና የተሻለ ህይወት ውስጥ ገባለሁ ምናልባት ሰፊ ነገር ይዘን ለዚህ ምን ያስፈልገናል ማለት ነው dunia አንተ dunia ስታስብ ነገሮች በእጁ የሆኑት ጌታ ለአንተ ጀነት መስጠት የሚሳነው ጌታ ነው እኔ እናንተን ጀነት ማጎናጸፍ የሚዛነው ጌታ ነው እኔ እናንተን ዛሬ የተመኘነውን ደስታ ባጭር የሚቀረውን ደስታ ዘላለማዊ ደስታ ማረግ የሚሳነው ጌታ ነው ብለህ ታስባለህ? ላ والله አይደለም። እስቲ ሁላችንም ዱንያን እንደምንተኸየለው ዱንያን በኸያላችን እንደምናስበው فلنتخيل جميعا الجنة ጀነትን በጋራ ተኸይሉ እናርግ እስቲ እናስበው አምሯችን ውስጥ ስዕል እንሳል إذا كنا جميعا نبحث عن السعادة وإذا علمنا أنه لا يوجد سعادة متكاملة في الدنيا وأن السعادة في الجنة فلنتخيل معنى الجنة فلنقرأ الكلام النبي صلى الله عليه وسلم عن الجنة ولن نقرأه بألسنتنا بل سنقرأه بأقولنا وخيالنا ثم بعد ذلك نتخيل هل سنكون بعد ذلك فيها وكم من الوقت يلزمنا لبلوغها نجد من دنو يتلاقي هنا النقر اللي يسردون يميشلو دناغين ليدركون يميشلو نقر ዘላለማዊ ደስታ የሚገኘው ጀነት ላይ ነው ካል ነብዩ ሰለላሁ ዐለይሂ ወሰለም ንግግሮች ቃላቶች ወይም ደግሞ ለጀነት ሁሉ ጊዜ እንድትታስብ እንድትናፍቅ እሽቅ እንዲኖርህ እሳቤ እንዲኖርህ አንድ ነገር ልታስቡ ይገባል ኢኽዋን ወደ መጨረሻ ሰፋር ገን ምን ያው ነገር ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም ያን ትውልድ ሲቀይሩ ያን ትውልድ ሲያስተካክሉ ያን የሰሃባ ጄኔሬሽን የሚፈልገው ግብ ላይ ሲያደርሱት ምን አድርገዋቸው ነው ረሱላህ ሰለላሁ ዐለይሂ ወሰለም ምን ሰጥቷቸው ነው ገንዘብ ይንፋቅ አድርገው ነው ቤት ንብረት አፍርተውላቸው ነው ትልልቅ ቦታን ሰጥተዋቸው ነው በዱንያ ላይ የሚፈልጉትን መንሰብ ስልጣን ወይ ተላዩ ጃ መሰል ነገሮች አድርገውላቸው ነው? ላ والله ያላቸውን እየከሰሩ ያላቸውን እያጡ የነበራቸውን እየሰጡ ሀብት ንብረታቸውን ለእስላም ይዋሉ ከዛም አልፈው ውድና በጣም ትልቅ የሆነችው ነፍሳቸውን ጀነትን በመፈልግ አሳልፈው እየሰጡ ነው ያለፉት ዘራ في قلوب هؤلاء الرجال رسول الله صلى الله عليه وسلم حب الجنه ጀነትን እንዲያፈቅሩ ጀነትን እንዲወዱ ከምንም ነገር በላይ አድርጓቸዋል። ስለዚህ ያኒ ምን ጊዜም አንተ ጀነትን ሐቂቃ አምሮህ ውስጥ خیال አስገብተ የነብዩን ቃል ያሰብክ ሰለላሁ ዐለይሂ ወሰለም ስታስባት ሸይ መጥፎ ነገር ይከብዳል ቀላል እንደሆነ ታስበዋለህ። ምክንያቱም አንተ የምትሄድበትን ግብ ስታስበው መጨረሻህን ስታስብ ምንድነው ጀነት ነው ይሄ ጀነት ደግሞ ቀላል ነገር አይደለም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ጀነት የሰዎች የልፋት ዋጋ ብቻ እንዳልሆነ ሲገልጿት ናም ሰዎች አላህ ለሰሩ ስራ ጅዛቸውን ያኒ የመልካም ስራ ውጤት መልካም ነገርን ማግኘት መልካም ነገርን መጎናጸፍ እንደሆነ ይገልጻል። ነገር ግን ጀነት ከልዩነቷ በጣም ከባድ ሀገር ከመሆኗ በጣም ምግር ማገር ከመሆኗ ምንድነው የሚሉት لا يدخل الجنة احدكم بعمله الى رسول الله صلى الله عليه وسلم አንደኛችሁ በስራው ጀነት ይገባል ብላችሁ እንዳታሰቡ ይላሉ رسول الله صلى الله عليه وسلم يا اخوان ታዳለት ከቀን ምጾመው ምሰግደው ምትተዓበደው አላህ ተዓዛዝ ላይ ምትገኙ ምን ፈልገህ ነው ጀነትን ፈልገህ ነው ስራህ ጀነት ያስገባህም ስለ ረሱል ምን ይያሉ ነው ናም ስራህ የስራህ ውጤት ስራህ ለጀነት መግቢያ ሰበብ ይሆናል እንጂ ጀነት ያንተና የኔ የስራ ውጤት አይደለችም ኢኽዋን አንተ 50 አመት አላህን ተገዝተሃል እኔ 30 አመት አላህን ተገዝቻለሁ ግን የሚሰጠ ጸጋ ስታየው ለጀነት መግቢያ ሰበብ ምክንያት ይሆናል በምን አይነት ካልኩሌሽን ነው የሥራህ የልፋት ውጤት ነው ብለህ ልታስብ የምትችለው? በምን አይነት ሎጂክ ነው? በምን አይነት ሂሳብ ነው? አይመጣም። ለዚህ ነው ምን በኒ እስራኤል ካለፉት ህዝቦች ውስጥ ከበኒ እስራኤሎች አንድ ሰው አላህን 500 አመት የተገዛ ሰው ነበር ይባላል። አላህን 500 አመት ተገዝቶ አላህ ምን አለው? ጀነት ግባ በራህመት ያለው አላህ Subhanahu Wa Ta'ala በነዝነት ጀነት ግባ ሲለው ያ ረብ እንዴት ብዬ 500 አመት አንተን ተገዝቼ ለትቁም ቀንጹም ኢባዳ ያደረኩ ኑሬ እንዴት ብዬ ነው ባንተ ዘነት ጀነት ምገባው ስራ እሴት ገብተ ይሏል በስራ ካልከም አላህ Subhanahu Wa Ta'ala አለው በስራህ የምትተማመን ከሆነ የላ ያንተ የሰራው ስራ አለ እኛ ደግሞ ላንተ ያለው ጸጋ አለ ኒዕማለን እስቲ ሌላ ሁሉ ይቅርና በአይኔ ተጠቀምክበት 500 አመት የተጠቀምክበት ጸጋ ብቻ ሚዛን ላይ ይቀመጥ ያንተ ምን ይቀመጣል አላህ Subhanahu Wa Ta'ala ያንተ ደግሞ የሰራው ስራ በአንድ ሚዛን ላይ ይገመጥና የትኛው እንደሚያደፋ ታየዋለህ ያን ጊዜ ምንድነው የተገኘው يا الله سبحانه وتعالى نعمه يا عين نعمه ستاي يا سويو يدرسبت بوتا ويم دمو يسراچو ملكام سراو سيمزرو عينو ادفا يعني غزي مندنا يا لهو سو يا ربي برحمتك قال بانت زنت نو جنت مغبات بيتشالو يعني بزنت جنت اسكباي نو ميلو ايه مننا ميا ساي مسلاچو
ምንድነው የሚያመለክተን? አንተ ምን ጊዜ የምትሰራው ስራ የፈለከውን አይነት خير ስራ በስራ በታበዛ ወይም ባበዛ በታበጂ ምንድነው የሚሆነው? ያ ስራ ለጀነት መግቢያ سبب ይሆናል እንጂ የስራው ዋጋ አይደለችም ጀነት። ይሄን እንድታስቡት መጀመሪያ